ያልኩሽ እንጂ አንቺ መቼ ነው እንደዛ እኔን ሚዲያ ላይ ከቲክቶክ ለማጥፋት አይደል እንዴ ምድረ የአረብ ሀገር ቀጥረሽ ስታስቀጠቅጭኝ ነው። አይዞሽ ሄይ እንጂ ይኸውላችሁ እንግዲህ ይኸውላችሁ እኔ ልንገርሽ በታሪኬ የኢትዮጵያ ጠላት የምላቸው ሰዎች ጂጂ በራሷ ትናገራለች እንጂ ሰውን አታስቀጠቀጥም። ኧረ ወደ 40 የሚሆን ግሩፕ ከፍተሽ አስጨፈጨፍሽ። እኔ ጊዜ የለኝም በእናትሽ አያቶኛለሁ። ይኸውልሽ ለልጄ ገንፎ እየሰራሁ ወጥ እየሰራሁ ምግብ እየሰራሁ ገባሽ? እኔ ጊዜ እንኳን ደስ አለሽ እንኳን አያት ለመሆን አበቃሽ። እንኳን እንኳን አንቺን ላስቀጠቅጥ ምታሳዝኝ ሴት ኦኬ፣ ይህንን ታውቂዋለሽ። ልቦናሽ ያውቀዋል። ሰው እንድትሆኝ አንቺ 24 አወር ከመምከርና ስንት አመት ከሙሉ ከመምከርና አንስቶ ከማልበስና አይዞሽ ከማለት ውጭ የምትፈልጊውን ነገር ነይ ከማለት አንቺን መንገድ ከዩቱብ ጀምሮ እስከ ቲክቶክ ድረስ ስመክርሽ ገንዘብ እንኳ የምታገኝበትን እኔ ልንገርሽ ዛሬ ምነግርሽ አርግ ያለው አይደለም መምች ልቦናሽ ያቋል። ምንድን ያደርግልኝ አንቺ አምስሬ? ሰዎች እኮ የምታደርግልኝ ይመስላችኋል? ግጅ አነጋገር ስነስተካት ኦኬ። አላርኩም አይደለ? ማን አንቺ? አንቺ አይደለ? እስኪ የልጆችሽን የተወለዱትን አንገት ይዘሽ መጽሐፍ ቅዱስ ይዘሽ እነዚህ ልጆች ዛሬ ተወለዱትን ያሳጣኝ ለሰው እየታረግላት ነው የኖርኩት ብለሽ ማየት ካሜራሽን አምጥተሽ በልጆቹ ማየት እስኪ በወለድሻቸው በህፃናቸው ጦሳቸው አቶ አሻ ታዲያ አንቺ እንዴት ነው እኔን የምታደርግልኝ? ጅጅ ምን ሆነሽ ነው? ፍሬሚቱ አድርጋት ሆና ነው እንዴት ነው አንቺ እኔን የምታደርግልኝ? በተወለዱት ልጆች የተወለዱት ልጆቹን ይዘሽ ካሜራሽን አብረ በልጆቹ ማየት ተሸክሞ ከመሄድ ውጭ ፍሬሚቱ አድርጋት አብሮ ከመንከራት በሌሊት ታክሲ ይዞ አንቺን ከወደዚህ ወደዛ ከማድረግ ውጭ ልቦናሽ ያውቋል። ፍሬ ልቦናሽ ነይ ሰው ሁኚ ከማለት ውጭ አንቺ ምንድን አንቺ ስነ ስርዓት አድርጌ አንቺ እኔን ሰው ሁኚ አትይኝም። አንቺ ማነሽ? እና መጀመሪያ አንቺ ሁ አር ዩ ጂጂ እንደ እኔ እኮ ፍሬ ጋር እኮ ነው የምታወሪው። የምታጠቅ ፍሬ ምን ሆና ነው? እሺ እዚህን ሌላ ቦታ ሰዎች እንደዚህ በያቸው። ምን አድርጊ ና በሉቻ። እኔ ጊዜ የለኝም ውጭ እንደዛ ነው ይሻለ። ለማንኛውም ምስራቅ ደውዪ በውስጥ በኩል ነግርሻለሁ ሁሉ ነገር። ቻው ሌሎቻችን ቻው። አብሲ አረ ጂጂኛ ናቱሪ ኖ ኖ በጣም ነው የማከብራችሁ። ኦ ማይ ጋድ ጂጂ አንዳት ጂጂ ኖ ማይ ጋድ እማናት ፍሬ ሁለቱም ወጡ። እንዴት ነው ሚኑቱ የሚከፈተው? እራሷ ትከፍተዋለች። ሴይቲ አሽ መክፈት ትችላለች። ፍሬ እራሷ ትከፍተዋለች። ማን ነው ሚዩት ያደረገኝ? ሲጀነት ራስሽ ነሽ ያደረግሽ። አንድ ሚዩት አይ ከላይ ነው። ሜሮን ልውጣና ልመለስ፣ ድምፅ ይሰማኛል። እሺ ሂጂ አውሪያት። ሲጅና ሜሪ ያም ላይቻት እኔ ላይ ነገር መጣ። ይቺ ጥንብ ዘረኛ አውቃ ነው። ኦሮሞዎች ግን መንቃት አለባቸው። እሺ ለእናንተ ምንድን ነው ያደረገችላቸው ይቺ ሴት? በእናትሽ ፍሬ በእናትሽን አልፈልግም። እኔ እና ረፊ በያተ እንደዚህ ብላ አታውራ፣ ማቆም አለባት። ኦሮሞ ምናምን እያለች ቢተ እኔ ይኸውላችሁ፣ እኔ ለመጣለው ላይ ሰው ሲገባ እቀበላለው። ባለጌ ውሻ ነው አንቺ ባለጌ። ማንች እኔ ልንገር ሜሪ ሽ የራሳችሁ ጉድ ሞርኒንግ ማይ ሊቨ አስገድበት ላፍ መሻት ሜሪዬ እኔ ልንገርሽ አይደለ፣ ሜሮን የሁለታችሁን ጓደኛ ናት አይደል? አረ እኔ ጓደኛ እኔ አሁን ይኸውልሽ፣ እኔ አሁን ከዚች አሁን ከአጠገቤ ከነበረችው ጋር በዝበጣ ሰርባኛለች። የትም ሳታውቀኝ ግን አላናግራትም። ሜሮን ግን ጓደኛዬ ስለሆነች ነይ ግቢ ብላ ስትጠይቀኝ ገባለሁ። ምልሽ ሜሮንን አክብራችሁ የግድ አንቺ ከእሷ ጋር ስለተጣላሽ ያችኛዋም ከእሷ ጋር መጣላት አለባት አይደለም? ምንድን ነው እንደዚህ አይነት ነገር አለ? ቆይ እኔ እዚህ ላይ ጥፋት አለብኝ? እስኪ ንገሩ። እኔ ምንም እኔ የሜሮን ጥፋት አልታየኝም። ምክንያቱም እኔም ትዕግስትም ቢሆን እነሱ ቢጣሉ ፍሬ መታ ትጫወታለች ትጫወትለ የእነሱ ጸብ ሌላ ነው፣ ኦሮሞ ሌላ ነው። በራሷ ጉዳይ ጣላ ነው እኔና ጂጂ እንጂ በዘረኝነት በኦሮሞ መጥፎ ነገር ብቻ እኔ መሀል ገብቻለሁ። እናንተም እዚህ ያላችሁ ነገሩን አታባብሱ። በቃ የሆነ ሆኗል። አሁን ማድረግ ያለበት ሁለቱ የተጣሉትን እንዴት ለማስታረቅ ካልታረቁ ደግሞ እንዲያው ባሉበት ሰላም
እኔ አሁን መስራት እኔ ጥፋተኛ ነኝ እዚህ ጋር እየተጫወትን ነው ማንንም መግባት ይችላል መደረብ የለብኝም እኔ ከማን ሜሮን ሰው ከማንም መደረብ የለበትም ግን ጂጂ ከጂጂ ጋር አንቺ እንደህታማሞች ሆናችሁ ስለምትቀርቡ ወይ ሰላም ማስወርድ ነበርብሽ አልኩኝ እኮ ሰላም እኔ ፍሪ ቢላ ሰላም ይወርዳል ጂጂና ሜሮን ኦሮሞ ስለሆነች ነው ሜሮ ፍሬ አዎ በኦሮምኛ ነው በኦሮሞኛ ነው ፍሬ የሳው ኦሮሞማ እኮ ይበልጣል የናታቂ ምንም ቢሆን እኮኛ ለስበራስ እንጂ ምንም ነገር የለንም እውነት ለመናገር ግን